የተከበራችሁ እንግዶች በዛሬው ለት እዚ የተገኘ ነው የኢትዮጵያ ዳያስፖራ ተግባር ምክር ቤት በአግራችን ህግን በማስከበር ሂደት ላይ ለተሳተፉ የመከላከያ ሠራዊት በተሰቦች ድጋፍ በማሰባሰብ ሂደት ላይ የቆየ ቡድን ነው በዚህ ቡድን ላይ ተካተቱ በግራ በኩል አቶ ደሳለኝ ኤልያስ በቀኝ በኩል የመሐል ሜዳ አዘጋጅና የዲያስፖራ ምክር ቤት ቦርድ አባል ወይዘሮ ትግስት ደምሴ የዲያስፖራ ምክር ቤት የቦርድ አባልና የአብ ሜዲካል ዳይሬክተር ዋና ዳይሬክተር በስተ ግራ በኩል ሻምበል ሰለሞን ጋዲሳ ይባላሉ የኢትዮጵያ ዲያስፖራ ተግባር ምክር ቤት ትሬዥረር ናቸው ከሳቸው ቀጥሎ ያሉት ወይዘሮ ኪያ ነጋሽ የኢትዮጵያ ዲያስፖራ ተግባር ምክር ቤት የቦርድ ጻፊ ናቸው እዚ የተገኘነው ለኢትዮጵያ ህዝብ ዲያስፖራ ያዋጣውን ገንዘብ ለማስረከብና ካሁን በፊትም ያስረከብነውን በቼክ ለማረጋገጥ ነው ለኢትዮጵያ ህዝብ ስለዚህ ዲያስፖራ ተግባር ምክር ቤት በውጪ ያሉትን ኢትዮጵያውያንን በማስተባበር በአገር ውስጥ የሚደረጉ እንቅስቃሴዎችን ለመደገፍ የተቋቋመ ማህበር ነው ይህ የከትርፍ ነጻ የሆነ በበጎ አድራጎት ተግባር ላይ የሚሳተፍ ማህበር ነው ይህ ማህበር ከተቋቋመ 6 ወር ሆኖታል በ6 ወር ውስጥ በርካታ ተግባሮችን ፈጽሟል ከኢትዮጵያ መንግስት ከፍተኛ ባለስልጣኖችን ጋብዞ የልምድ ልውውጥ አድርጓል በዚህ ጎፈንድ ከፍቶ ደግሞ አሁን እንደምታዩት $368,000 ዝርዝሩን በኋላ በትሬጀረሩ በኩል እንሰማለን አዋጥቶ የመጀመሪያውን ዙር $160,000 አስረክቦ ሁለተኛውንም ለመላክ ለኢትዮጵያ ህዝብ ለመላክ ፕሮሰስ ላይ መገኘቱን ለማረጋገጥ ነው በዚህ ስራ ላይ የተሰማሩ የምክር ቤት አባላት በተለይ የሲዳ ወይም የኢትዮጵያ ተግባር ምክር ቤት ፕሬዝዳንት አቶ ደምለው አልማው የምክር ቤቱ አባል ወይዘሮ ብርሃኔ ቤካ እና ሌሎችም የምክር ቤቱ አባላት ከፍተኛ አስተዋጽኦ አድርገዋል በሚዲያም በኩል ትልቅ ስራ የተሰራበት ሁኔታ ነው ያለው በተለይ መሐል ሜዳ ሚዲያ ይሄን ጎፈንድን በማስተባበርና ፈንደሬዝ ቅስቀሳ በማድረግ ህዝቡን በመሰብሰብ እኚህ ወንድማችን ደሳለኝ ኤልያስ የመሐል ሜዳ ዋና ሐላፊና አዘጋጅ ናቸው ከፍተኛ ተሳትፏል ወደ $200,000 ያሰባሰቡት በሳቸው ሚዲያ በኩል $263,000 የሚሆን ገንዘብ ያሰባሰቡት እሳቸው ናቸው እንዳጋጣሚ ሆኖ ከኛ ጋር ዛሬ እዚህ ቦታ በመገኘት ያሰባሰቡትን ገንዘብ ስናስረክብ ኢማኝ ሆኖ ለራሱ ሚዲያም ለሚዲያም በተሰብ ለመግለጽ እድል ስላገኙ እኔ በጣም ደስ ብሎኛል አቶ ደሳለኝን በዚህ አጋጣሚ የኢትዮጵያ ህዝብም እንዲያውቀው እንፈልጋለን ትልቁ ስራ የተሰራው ደግሞ በገንዘብ ብቻ ሳይሆን በማቴሪያል ሠራዊቱን ለማገዝ የተለያዩ ቁሳቁሶችን በእርዳታ በማሰባሰብ የአብ ሜዲካል ግሩፕ ፕሬዝዳንት እዚ አለች ወይዘሮ ትግስት ደምሴ ምክትል ፕሬዝዳንቱ እንደገና የዲያስፖራው ትሬዥረር አቶ ሻምበል ሰለሞንም እዚ አሉ እንግዲህ እነዚህ ኢትዮጵያውያን ናቸው ዲያስፖራን ከማሰባሰብ አልፎ ፈንደሬዝ በማድረግ እንደገና ማቴሪያል የማቴሪያሉ ዝርዝር ከ2 ሚሊዮን ብር በላይ የሆነ ገንዘብ ነው የተሰበሰበው እሱንም ትግስት በኋላ እድል ካገኘች ለኢትዮጵያ ህዝብ እንድትገልጽ ጋብዛለሁ አሁን አጠቃላይ የገንዘቡን እንቅስቃሴና የማቴሪያል ድጋፉ ምን ያህል እንደሆነ ወንድሞቼ ይገልጻሉ ለትሬጀረርና ለምክር ቤቱ አባል ሻምበል ሰለሞን እድሉን ብሰጥ እሺ አመሰግናለሁ እሱ እንደተናገረው ወንድማችን ተናግሮ ጨርሶታል እኔ አሁን በዝርዝር መናገር የምፈልገው ነገር ኦሬዲ የገባው ገንዘብና በ ቀረው ገንዘብ ላይ ነው የጎፈንድሚ ስብሰባ ለዚህ ለተጎዱ ወገኖቻችን ለመርዳት በአጠቃላይ የሰበሰብነው ገንዘብ 364582 ሲሆን ከዛ ውስጥ 160000 ብሩን ከሁለት ወር በፊት ለከናል ያ ገንዘብ ደርሶ ዛሬ መተን በአካል ለማስረከብ ይችላል ከዛ ውጪ ግን የቀረውን ገንዘብ በፕሮሰስ ላይ ነው ያለነው እሱ ደግሞ እንደደረሰ እንገልጻለን ከዛ በተረፈ በኔ በኩል የምለው ነገር የለም እንደ ትሬጀረርነት ይሄው ነው ኦሬዲ ወንድሜ ዳውት ስለገለጸው ብዙ ነገሮችን ደግሜ ማውራት አልፈልግም አመሰግናለሁ ዲያስፖራ ወገኖቻችን ዛሬ በአገራችን በተካሄደው የህግ ማስከበር ስርዓት ወቅት ለተጎዱ ወገኖቻችን የሚሆን ድጋፍ ይዛችሁልን ስለመጣችሁ ወደ 6 ሚሊዮን 150 ሺህ
ትልቅ ድጋፍ ነው ያደረጋችሁት በኢትዮጵያ መንግስት ስም እንዲሁም በመከላከያ ሚኒስቴር ስም ትልቅ ምስጋና አለኝ ላደረጋችሁት ጥሩ ድጋፍ። ከዚህም በተጨማሪ ከናንተ በጣም ብዙ እንጠብቃለን። ያገራችሁን የህዝባችሁን ህብረ ብሔራዊ አንድነትን የጠበቀ እንቅስቃሴ ያገራችሁ መልካም ገጽታ የምትገነቡ በእውቀት የምትተቹ በእውቀት የምትደግፉ በእውቀት ደግሞ የምትመክሩ በእውቀት የሳተውን የምትመልሱ ሆናችሁ በተለይ አንድ ስቴፕ ከኛ በተሻለ ሀገር የምትኖሩ የተሻለ ኑሮ ላይ ያላችሁ እንደመሆናችሁ መጠን ትልቁ ካደረጋችሁልን ከገንዘብም ከማቴሪያል ድጋፍም ከዛ በላይ ደግሞ የሀገራችንን መልካም ገጽታ በመገንባት አብራችሁን ሀገራችንን እንደምታውቁት በግንባታ ሂደት ላይ ነው ያለችው። ግንባታ ጊዜ ይጠይቃል፣ ሂደት ይጠይቃል፣ ጥሩ መረጃ ጥሩ ጻፊ ይጠይቃልና በዚህ ሂደት አብራችሁን እንድትሆኑ ካደራ ጭምር ጥሬን አቀርባለሁ። ባላችሁበት አንድነታችሁን ሰላማችሁን ጠብቃችሁ ደግሞ እንዲሁ መልካም ያገራችንን ገጽታ እንድታራምዱ ነው አደራምለው። ላደረጋችሁት አሁንም ትልቅ ድጋፍ የማቴሪያል በቀጣይ መንግስታችን ለሚያደርገው ያገር ግንባታ ሂደት አብራችሁን ስለምትገነቡ በሐሳብም በገንዘብም በማቴሪያልም ስለምትሆኑ ትልቅ እምነትም አለኝ። እናንተም ደግሞ ለዚህ እንደተነሳሳችሁ አምናለሁ። አሁንም ይሄ ህብረታችን ተጠናክሮ እንዲቀጥል ምኞቴ ነው። በጣም አርግ ያመሰግናለሁ። ስሜ ሻምበል ሰለሞን ጋዲስ አባላለሁ። የሲዳ ትሬዥረር ነኝ። አሁን የመጣውበት ምክንያት በሲዳ ጎፈንድሚ የተሰበሰበው ግማሽ ገንዘብ ለማስረከብ ነው። ይሄንን ብር የሰበሰብነው ጎፈንድሚ አቋቁመን ለመላው ኢትዮጵያኖች በአለም ላይ ላሉ ዲያስፖራዎች አሳውቀን ከ2800 ሰው በላይ እርዳታው ሰጥቷል። በተለያየ አማውንት ከ5000 እስከ 5 ብር ድረስ ይሰጣል። ያንን ገንዘብ ነው አሰባስበን ይዘን የመጣረው። ሙሉንም ባይሆን የተወሰነ በግማሽ ገብቷል። ቀሪው በግማሽ ደግሞ የሚቀጥለው ጊዜ ይዘን ለመምጣት እየተዘጋጀን ነው፣ እየሰራንበት ነው። ስሜ ወይዘሮ ኪያ ነጋሽ ይባላል። የመጣሁት ከጣሊያን ነው። በሲዳ ውስጥ የቦርድ ኦፍ ዳይሬክተርስ ጸሐፊ ሲሆን እንዲሁም ደግሞ የአውሮፓውን ሲዳ ቻርተር ምክትል ሊቀመንበርና ህዝብ ግንኙነት ሆኜ ነው የማገለግለው። ይህንን ድጋፍ ለማሰባሰብ ያነሳሳን ዋናው ነገር እዚህ አገር ቤት እናይ ነበረ። ሁሉም ሰው ያለውን የሚያርስበትን በሬውን ሳይቀር ነበር የሚሰጠውና ካለው ላይ እየቆረሰ መቀነቱን እየፈታ የኢትዮጵያ ህዝብ ለመከላከያ ሰራዊት ያለውን ድጋፍ እዛ ደሙን እያፈሰሰ አጥንቱን እየከሰከሰ ላለው ሰራዊታችን እየሰጠ ነው ያለውና እኛስ በበኩላችን እንደ ዲያስፖራ ኮሚኒቲ ምን እናድርግ የሚለው ነገር መጣና ወደዚህ ወደ ገንዘብ ማሰባሰቡ ገባ ማለት ነው። ምክንያቱ ምን እንደሆነ ሁላችንም እናውቃለን። በተለይ በሰሜኑ የመከላከያ ኃይል ላይ በደረሰው ጉዳት ቤተሰቦቻቸው ሁሉም የተጎዱበት ጉዳይ አለ። ያንን ቤተሰቦቹን ለመደገፍና በዚህ ጉዳት የደረሰባቸውን አንዳንድ ቤተሰብና የጦሩ አባላቶችን ለመደገፍ ነው። እንዲሁ ቁስለኞችም አሉ። በሱም በኩል ለመርዳት የተሰበሰበ ገንዘብ ነው እና ይሄው ነው። ለዚህ ደግሞ ላደረጉልን በተለይ ብዙ ሰዎች፣ ብዙ ካምፓኒዎችና ግለሰቦች ታላላቅ አስተዋጽኦዎች አድርገዋል። እነሱንም እንግዲህ በዝርዝር ካስፈለገ እንናገራለን። በተለይ በሲዳ ቦርድ አባላት እንዲሁም ስራ አስፈጻሚ ኮሚቴው አባላቶች አማካኝነት የተሰሩ ብዙ አስቸጋሪ ስራዎች አሉ እና በተቻለ መጠን ነገሮች ተቻችለው ዛሬ ላይ ይህን ለዚህ ልንበቃ ችለናል። እንግዲህ ሲዳ ለወደፊቱ በጣም በዓለም አቀፍ ደረጃ ኢትዮጵያኖችን አነቃቅቶ
በሀገራችን ያለውን ተሳትፎ ለናሳድግ የምንችልበትን ጉዳይ ይሄድን እንሄድበታለን። ፕሮግራማችን ትንሽ አይደለም፣ በጣም ብዙ ነው። በቅርቡ ደግሞ አዳዲስ ፕሮግራሞችን ይዘን እንመጣለን። እነሱን ያው በፕራይም ሚዲያም እና በተለይ እናንተ ፕራይም ሚዲያዎች ብዙ ቻንስ ስለምትሰጡን በዛ ላይ ብዙ ነገሮችን እናግራቸዋለን። ፕሮግራማችንን ዝርዝሩን ስናወጣ መጀመሪያ ያው ለእናንተ እናሳውቃለን። በጣም እናመሰግናለን። ደሳለኛ በራ ባላለው የመሃል ሜዳ ሚዲያ አዘጋጅ ነኝ። በመጀመሪያ እዚህ በመምጣት በጣም ደስ ብሎኛል። ገንዘቡ የተሰባሰበው ተመልካቾቻችንንም ስንቀሰቅስ የነበረው ለተጎዳው ለመከላከያ ሠራዊት እንድውል ነው። አሁን ያለነው ሠራዊት ግቢ ውስጥ ነው። ሶ እንደ ተባለው ገንዘቡ መጥቶ ለሠራዊት ሲደርስ ማየት ራሱ ስኬት ነው። እኔ ደግሞ ያን ቃል ገብቼ ስለነበረ ገና ገንዘቡ ሲሰበሰብ በቦታው ተገኝቼ ገንዘቡን የመከላከያ ሠራዊት አመራሮች ሲረካከቡ በማየቴ በጣም ትልቅ ኩራትም ክብርም ተሰምቶኛል። ነገሮችን ተራ በተራ ነው የምንይዘው። በአሁኑ ሰዓት የምናደርገው የመከላከያ ኃይል ድጋፍ ሊቀጥልም የሚችልበት ሁኔታ አለ። እንደ ሁኔታ ነው ፕሮግራማችን የተለያዩ ስራዎችን ፕሮጀክቶችን ስለሚቀጥል በብዙ ዘርፍ ስለሚሄድ የሚቆም ነገር አይደለም። እርዳታው በተለያዩ አይነት ነገሮች ይሄዳል። ለአገር አላማ ሲውል የተሰጠው ገንዘብ የአገር ውስጥ የዚህ አገር ሰው እንደመሆኑ መጠን ስትሳተፍ የባለቤትነት ስሜት ይሰማሃል። እነሱ ህይወት ነው የሰጡት፣ አካል ነው የሰጡት። ሰምተህ ከሆነ የሚናገሩት ነገር ሁሉ በጣም አስገራሚ ነበር። ከሞት በላይ ቢኖር እንሙት የሚሉ ናቸው። እነሱ ህይወት ሲሰጡ እኛ ደግሞ ገንዘብ ነው የሰጠነው። ኦፍኮርስ ከገንዘቡ በላይ ልብ ነው የሰጠነው። ይሄ የመጀመሪያ ጊዜ ነው በታሪክ። አይተህ ከሆነ ዳያስፖራ እንኳን መከላከያ ሊደግፍ መንግስትን ደግፈው አያውቅም። አሁን ግን መከላከያን ይደግፋል። የሀገር መከላከያ ናቸው። ያ ነው ትልቁ ስጦታ የሚመስለኝ፣ ትልቁ አሪፍ ነገር የሚመስለኝ። ውጭ ያለው ዲያስፖራ መቃወም ብቻ አይደለም፣ መንግስትን መጥላት ወይ ደግሞ መከላከያ መጥላት ብቻ አይደለም፣ ለመከላከያ መስጠትን መከላከያን ማመንን ጀምሯል ማለት ነው። ይሄ ነው የተሰማኝ። እዚህ ድረስ ለመድረስ በጣም ለፍተናል። በእውነቱ ከሆነ እቺን እኛ እንደ ትንሽ ነገር አናየውም። የመጀመሪያ እርምጃችን ነው። ረጅም እርምጃ ወይ ደግሞ ረጅም ርቀት ስትጓዝ በአንድ እርምጃ ነው የሚጀምረው። ይህንን አድርገናል። የሚቀጥለው ገና ብዙ እናደርጋለን ብለን እናስባለን። እኔ በጣም ደስታ ተሰምቶኛል። በተለይ እዚህ ድረስ መጥተን በአካል ከሚኒስትሯ ጋር ቁጭ ብለን መስጠታችን በጣም በጣም ደስ ብሎኛል። እንደ ሚዲያ ገንዘቡን በአደባባይ ነው የሰበሰብነው። ስንሰበስብ ያልናቸው ነገሮች አሉ። ብዙ ጊዜ ኢትዮጵያ ውስጥ ዲያስፖራ ላይ ገንዘብ ይሰበሰባል፣ ለተባለው አላማ አይውልም። ወይ ቃ ተገዛ ይባላል፣ ወይ ግማሹ እንደዛ ሄደ ይባላል። ይሄኛው ግን ለመከላከያ ሠራዊትና ቤተሰቡ ብለን የሰበሰብነው ስንሰበስብ ካልነው አላማ ውጪ እንደማይውል ትራንስፖርት እንኳን እንደማንጠቀም ገንዘቡን የተሰበሰበውን ገንዘብ አምጥተን ለመከላከያ ሠራዊት እንደምናስረክብ ነበር ስንቀሰቅስ ስናደርግ የነበረው። የመሀል ሚዲያ ደግሞ ቅድምም እንደሰማችሁት ከ200,000 በላይ ዶላር ያሰባሰበው የመሀል ሜዳ ነው። ያን ጎፈንድሚ የሚመሰክረው ነው። ያን ያህል ገንዘብ በመሀል ሜዳ ቤተሰብ ተሰብስቦ ገንዘቡን እስከ መጨረሻው ድረስ አለመከታተል ከባድ ስለነበረ እኔም ቃል ገብቼም ስለነበረ መሀል ላይም ብዙ ችግሮች ስለነበሩ ገንዘቡ ከጎፈንድሚ ወጥቶ ቀጥታ ለመከላከያ ሠራዊት መድረሱን ማየት ትልቅ ህልሜ ነበረ። ያን መጥቼ በማየቴ በመታዘቤም እረፍት ተሰምቶኛል፣ የስራውም ስኬት ተሰምቶኛል። በዚህ አጋጣሚ እኛን አምነው ገንዘብ የሰጡ የመሀል ቤተሰብ ኢትዮጵያውያንም ኤርትራውያንም ማመስገን ፈልጋለሁ። ትልቅ ኩራት ነው የተሰማኝ።